ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። ለሁሉም ባለድርሻዎቻችን፣ ለመላው የኢትዮጵያ ሕዝብ እንዲሁም ደግሞ ለመላው የሀገራችን የጸጥታ አካላት እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የብሩህ ተስፋ፣ የሰላም፣ የወዳጅነት፣ የደስታና የስኬት እንዲሆንላችሁ እንመኛለን። ያሳለፍነው 2014 ዓመተ ምህረት ለባንካችን ወርቃማ የስኬት ዘመን ነበር። በተለይም ደግሞ ለሁለት ዓመታት የውጭ አማካሪ ድርጅት ጋር ተጣምረን ስንወጥ ነው የነበረውን የስትራቴጂ ትራንስፎርሜሽን እቅዳችንን ወደ መሬት አውርደን ጥሩ ውጤቶችን ያገኘንበት ዓመት ስለነበረ በእጅጉ የተሳካ ዓመት ነበር ለኛ። ከዚህ አኳያ ቀጣይነት ያለው የአገልግሎት ልቀት ለማስረጽ ከነበረን ጽኑ እምነት አንጻር በአደረጃጀት፣ በሰው ኃይል፣ በቴክኖሎጂ እና በሰው ኃይል የአቅም ግንባታ ጥሩ የትራንስፎርሜሽን ስራዎችን ወደ መሬት አውርደን ውጤታቸውንም በተግባር ማየት ችለናል። አንዱ የስትራቴጂው አካል የነበረው የባንካችንን አርማና የባንካችንን ስያሜ በደማቅ ስነ ስርዓት አስመርቀን ለትግበራ ካበቃን በኋላ በአጭር ጊዜ ውስጥ በባለድርሻዎቻችን አእምሮ ዘንድ ማስረጽ ችለናል። በፈጣን እድገት ማለት ነው። በሌላ በኩል ለባንካችን የአገልግሎት አሰጣጥ የሚያስፈልጉ የህንፃ ግንባታዎችን እንዲሁ ጥሩ እርምጃ መሄድ ችለዋል። በተለይም ደግሞ የዋና መስሪያ ቤታችን ህንፃ ግንባታ ከምድር በታች ያለው 5 ወለል ባለፈው ዓመት ተገባዶ ከምድር በላይ ግንባታ ጀምረናል። አዳማ ላይ ለዲስትሪክት ቢሮአችን ለመጠቀም በጅማሮ ላይ የነበረ ህንፃ እንዲሁ አስመርቀን ለአገልግሎት ማብቃት ችለናል። ይሄን ሁሉ ስናደርግ እንግዲህ በተለይ አዲሱ አርማችንና የንግድ ስያሜያችን የባንካችንን ስምና ዝና በእጅጉ ከፍ ማድረግ ችሏል። በባለድርሻዎቻችንም ዘንድ በእጅጉ ተወዳጅ መሆን ችሏል። ከዚህ ጎን ለጎን እንግዲህ ዋናው የአገልግሎት አሰጣጣችንን በቀጣይነት ማሻሻል ስለነበረ የአገልግሎት አሰጣጣችንን ከማሻሻል ጎን ለጎን ለዓመቱ ያቀድናቸው ቁልፍ ተግባራትም እንዲሁ በአመርቂ ሁኔታ ዓመቱን ማሳካት ችለናል። በትርፍ፣ በተቀማጭ ገንዘብ አሰባሰብ፣ በካፒታል፣ በደንበኛ መሰረት ስፋት እንዲሁም ደግሞ በካፒታል እና በሀብት እድገት በትንሹ 30%፣ በትልቁ ደግሞ ከ50% እና 60% በላይ አድገን የጨረስንበት ዓመት ነበረ። የተቀማጭ ገንዘባችን መጠን 43.2 ቢሊዮን መድረስ ችሏል። ባለፈው ዓመት የብድር አቅርቦታችን 32.2 ቢሊዮን፣ የደንበኛ መሰረታችን 3.2 ሚሊዮን መድረስ ችሏል። የካፒታላችን እድገት 7.3 ቢሊዮን ደርሷል። አጠቃላይ ካፒታል ማለት ነው። የባንካችን አጠቃላይ ሀብት 52.3 ቢሊዮን መድረስ ችሏል። ትርፋችን 1.9 ቢሊዮን ነው ያስመዘገብ ነው። ይሄን ሁሉ እንግዲህ የሚያንቀሳቅሰው አጠቃላይ የሰው ሀብታችን ደግሞ 5004 በላይ መሆን ችሏል ማለት ነው። ባለፈው ዓመት ወደ 750 ለሚሆኑ አዳዲስ ዜጎቻችን አዲስ የስራ እድል መፍጠር እንችለናል። ማህበራዊ ግዴታ ከመወጣት አኳያ በሰው ሰራሽና በተፈጥሮ አደጋ ጉዳት
ሰለባ ለሆኑ ወገኖቻችን ወቅታዊ የሆነ ድጋፍ በማድረግ ማህበራዊ ግዴታዎቻችንንም በበቂ መወጣት ችለናል። እግረ መንገዳችንንም እንግዲህ ለሀገር ልማት ለተነደፉ ፕሮጀክቶች እንዲሁ በአይነትም ይሁን በገንዘብ የተለያዩ ድጋፎች ስናደርግ የከረም ነው። በአመቱ መጨረሻ በእጅጉ የላቀ የመጣውን የአገልግሎት አሰጣጣችንን መሰረት ያደረገ ዓለም አቀፍ የአገልግሎት ጥራት ተሸላሚ መሆን ችለናል። ይሄ የአገልግሎት ሽልማት ያገኘነው ስኩዌር ከሚባል ተቀማጭነቱን ስዊዘርላንድ ካደረገ ዓለም አቀፍ አወዳዳሪ ድርጅት ነው። ለዚህ አገልግሎታችን ጥራት ድምጻቸውን የሰጡን በዓለም ዙሪያ ያሉ ከኛ ጋር በዓለም አቀፍ ንግድ የስራ ግንኙነት ያላቸው ባለድርሻ አካላቶቻችን ናቸው። ይህ ሽልማት በተሰጠበት መድረክ በስፔን ባርሴሎና የባንካችንን ብቻ ሳይሆን የኢትዮጵያን ባንኪንግ ኢንዱስትሪ በተለይም ደግሞ የሀገራችንን ስምና ዝና ከፍ አድርገን መገንባት ችለናል። በመድረኩ እንግዲህ በእነዚህ ስኬቶቻችን ከጎናችን ለነበሩ አጋሮቻችን ሁሉ እጅግ የላቀ ምስጋና አለን። በ2015 እንግዲህ ያለፈውን አመት እኛ ለባንካችን ወርቃማ አመት ብለን የሰየም ነው። ሁለንተናዊ ስኬት ያገኘንበት አመት ነው። በቀጣዩ አመት በእነዚህ ስኬቶቻችን እጅግ ተበረታተን በቀጣዩ አመት ባለፈው አመት ያገኘናቸውን ስኬቶች የበለጠ አበልጽገንና አጽንተን በተሻለ አፈጻጸም ለመጨረስ ነው ያቀድነውና የተለምነው። በጣም ትራንስፎርሜሽናል ስትራቴጂ ቀርጸናል። ቅድም እንደተናገርኩት ሱን ስትራቴጂ ወደ መሬት አውርደን ጥሩ ውጤቶችን አግኝተንበታል። ይሄንን ደግሞ መሰረት አስይዘን ሰራተኞቻችንን በአቅም ግንባታ በተለየ ሁኔታ አበልጽገን ለደንበኞች አገልግሎት ያላቸውን አመለካከት የበለጠ ሻርፕ አድርገን ከዚህ የተሻለ ውጤት ለማስመዝገብ አመቱን የፕላቲኒየም አመት ለማድረግ ከወዲሁ አቅደን በስፋት እየሰራን ነው የምንገኘው። አቅሞቻችንን እና ክህሎቶቻችንን ቢያንስ በእጥፍ አሳድገን ለባንካችን ብሎም ደግሞ አገልግሎት ከመስጠት አኳያ ለማህበረሰባችን በዋናነት ደግሞ የሀገራችንን እድገት ከማፋጠን አኳያ የተለየ ትኩረት ሰጥተን የምንሰራበት አመት ነው የሚሆነው። እንግዲህ ከዚህ አንጻር እግዚአብሔርም ይረዳናል። ሁላችንም የተሳካ አመት እንድናሳልፍ ከወዲሁ እንመኛለን። መላው ባለድርሻዎቻችን እንዲሁም ደግሞ መላው የኢትዮጵያ ሕዝብ የጸጥታ አካላቶቻችን እንኳን ለ2015 አዲስ አመት በሰላም አደረሳችሁ። አዲሱ 2015 ዓመተ ምህረት የብሩህ ተስፋ፣ የወዳጅነት፣ የስኬት፣ የሰላም እንዲሁም ደግሞ የደስታ እንዲሆንልን እንመኛለን። መልካም አዲስ አመት።